አንተ ባ ሉክ ሰውነቷን ይዟል በላይዋ ላይ የተደገመ ድግምት አለ እቺም ያው በጣቷ ላይ ያቆማት ነው ቀና በል ቀና ቀና አርገው ቀና ቀና ጭንቅላቱን ቀና አርግ እህ ሉክ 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 ኦፉኝት መንፈስ ነው ሉክ የማጓደኛ ነች እቺ ወይ ከማጋን የመጣችው እቺ ልጅ ይዞ የመጣ አብሮ የመጣ ሰው አለ እዚህ ውስጥ ሚያቃት ምንሽ ናት ያንቺ የትኛዋ እንዴት ነው ጓደኝነት ስንት ጊዜ ጓደኛችሁ ነው ቆይተናል ቆይታችኋል አዎ ምንድነው የሚሆነው እሷ ላይ ምታዩ ነገር ምንድነው ምታዩ እሷ ላይ አለማዊ እንትን ትላለች አለማዊ አለማዊነት ያጠቃታል ያጠቃታል አዎ ወደ ዓለም ነው የምታዘነብለው እላዋ ላይ መልንፈስ ነው ልቧ ክፉ ሆኖ አይደለም ልቧ ንጹህ ነው መሆን ትፈልጋለች ግን አትራክት ትደረጋል ታስራለች እላዋ ላይ እባብ አለ ሚገርም እባብ ነው ይሄ እባብ ሲወጣ ስሚኝ አለባበሷ ምናምን አንድ አንድ ጊዜ ለራስሽ ይደንቅሻል ምትመርጣቸው ነገሮች ራስሽ ይገርምሻል ወዶ አይደለም ሰው እግዚአብሔር አምላክ በቃሉ ሲናገር አይ ሄት ኔክድ ባዲ ይላል ራቁትነትን ጠላለው ይላል አሁን ዘመናችን የመጣው ልብስ አቃላችሁ ይሄ በይ በይ የሚልሽ ሆነ አውሬ ነው ወጋውት አይ እሷን እጇን ራቁትነትን ጠላለው ይወል ሉክ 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 ይሄ ካገኘ ከሷ ጋራ የሚተኙ ወንዶች ራሳቸው መንፈሱን ተካፍለው ነው የሚነሱት አጥማጅኑ እሷ ላይ ያለው መንፈስ ይበላል ሉክ ሉክ ዮ ዮ እጇን ዮ አይደለም አይደለም ወይ ብዙ ነገር ታቀለሽ ታዲያ ሉክ እሷ አይደለችም እሷ ቅን ሰው ነች ግን ይገፋታል አዎ ዛሬ ይባረራል ከላዋ ላይ አሜን ሄ ገዳይ መንፈስ ነው አጥማጅ መንፈስ እሳት ዮ ዮ ዮ ካገኘ እንደዚህ ነው የሚያረጋው የሰው ትዳር ይበላል የሰው ኑሮ ይበላል ዮ እጁን ዮ ጉዳዩ ተመልከቱ ባካችሁ ዮ ተመልከቱ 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 ሚሰራውን ስራ ተመልከቱ ሚሰራውን ስራ እጆቻችሁን አንሱ ይሄ ጣላት እላዋ ላይ ተቀምጦ አይሰነብትም ያባቴ መንፈስ እዚህ ላከኝ እሱን ለመምታት ነው ይሄ መንፈስ አደገኛ ነው በነገራችን ላይ አንድ ሰው ዝም ብሎ ከሷ ጋር ተኝቶ የሚነሳ ሰው መንፈሱን ይዞት ነው ምን አያቅም ከሷ ጋር የተኛ ሁሉ እሱ ያለበት ሁሉ ይወጣ ነው ተጠንቀቁ አጋንንት በዝሙት ይገባል ሎክ በናዝሬቱ ጌታ በኢየሱስ አዘዝኩኛው አዘስኩኛው በእግዚአብሔር ሰዓት ተመቶ ይልቁ ፍሪ ቻታቢያ ሶኮፖ ተገላገለች ጓደኛሽ እንኳን ደስ አለሽ አሜን በይ ባክሽን እንኳን ደስ አለሽ ተነሽዩቴ ተነሽዩቴ ደህና ነሽ እንኳን ደስ አለሽ ማን ስምሽ አይዞሽ ኦ አጨብጭቡላት አይዞሽ ነስቲ ጓደኛዋ አይዞሽ የኔት አይዞሽ አይዞሽ ኢየሱስ ደረሰልሽ ስምኝቴ ማነው ስምሽ እታጉ እታግዬ ቀናቤ እኝኔን ኢየሱስ ክርስቶስ ዛሬ ላይሽ ላይ ያለውን ትብታ ማንንም ሰው ሊፈታሽ የማይችልውን እባብ ከላይሽ ላይ አባረራለሁ አሜን እንኳን ደስ አለሽ አሜን ታያለሽ አሜን ጓደኛሽ ነሽ እሷ አዎ ሚገፋሽ አለ ርኩሰት ነገር ላይ በይ በይ ልሻል አንቺ አትፈልጊም ግን ብዙ ነገር ነው የሚያስደርግሽ አዎ እሺ እጆቻችሁን አንሱ በጣም ብዙ ጉድ ነው በነገራችን ላይ በጣም ብዙ ነገር ነው የሚያስደርጋት አጋንንት ነው ከኖር ሙጪ እናንተ የማይገባ ነገር እንድታረጉ የሚገፋችሁ ነገር ካለ መፈታት አለባችሁ አሜን እጆቻችሁን አንሱ ከላያችሁ ላይ ይሰማ በነገራችን ላይ በዚህ አይነት ነገር የታሰረ እንግዳ ነገር የታሰረ የፈለገ ሚሊየን ገንዘብ በጁ ቢያገኝ አይሆንለት ብሩ ባዶ የባከነ በቃ ከፈለጋችሁ እሷን ጠይቃል ገንዘብ አይታ ታቃለች ግን አንድም ነገር የላትም ባዶ ነች ዜሮ አዎ መንፈሱ ብር ይበላል እርኩሰት በጣም አደገኛ ነገሩ ገንዘብ ነው ይበላል በኢየሱስ ስም የርኩሰት መንፈስ ከላያችሁ ላይ የተመታ ይሆን አንድ ሰው ጮህ ይመታ ይበል አይዞሽ ኢየሱስ ክርስቶስ በደሙ አንጽቶሻል ከዛሬ ጀምሮ ይሄንን ህይወት አትኖርም የተከፈተ በር ያለው አሜን ትቀባ የእግዚአብሔር ቅባት ይምጣ እግዚአብሔር አምላክ ይቀባት ጆቼም ብቻ ያጂ አባ ታንክ ዩ ጂሰስ ገባ የጌታ መንፈስ አሹ ይሁን በሉስቲ እሰይ በሉስቲ እንኳን ደስ አለሽ ደስ አለሽ ማነው ስምሽ አንቺ ፌቨን ፌቪ ጌታ መስክኝ ጌታና መስክኝ እንኳን ደስ አለሽ እቴ
ተባረኪ ኢየሱስ ይባርክሽ የት ነው ሀገርሽ ከተማሽ እዚህ ነው እዚሁ ሻርጃ ቻርጃ እዚሁ ሻርጃ በቃ የኛ አገልግሎቶች እኔ መንፈሳዊ ልጆች አሉ ለነሱ ስልካቸውን ተሰጫለሽ ይይዙሻል እዚህ አሜን እግዚአብሔር ነገር ፕሊስ ቺል ልጅ ያዟ ሰይጣን በጣም ነው የሚፈልጋት ግን ዛሬ ባይ ባይ እሱ ተቀብሯል ሰው ወደ ከፈታ አሜን እንኳን ደስ አለሽ አይዞሽ እልልታ የለም ታዲያ በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደወል ምልክቱን ይጫኑ።